እሺ ዛሬ ማሳየው ለነገሩ ለልጄ ነው ቤት ሲውል ቤት ኩክ እንደሚያደርግ በዛም ደግሞ ቀላል መስሎ የአበሻ ምግብ እንዴት በቀላሉ እንደምናዘጋጅ ነው ዛሬ የምሰራው ቀይ ስር ለብ ነው አብስዬው እንዴት እንደማሳያችሁ እንዴት እንደምሰራው አሳያችኋለሁ መጀመሪያ የሚያስፈልገን ቀይ ስር ቃሪያ ሽንኩርት ነጭ ሽንኩርት ጨው ዘይት እነዚህ ነገሮችን ካዘጋጀን በኋላ መጀመሪያ ኦልሬዲ ጀምሬዋለሁ ስንት ነው ይሄ ነጭ ሽንኩርት ነው ነጭ ሽንኩርት አንድ 5 ግማሽ ነጭ ሽንኩርት አንድ 5 ፍሬ ነጭ ሽንኩርት እንደፈለጋችሁ ነው ቢበዛም ችግር የለውም በጣም ቢያንስም ችግር የለውም ይሄን አሁን የተወሰነ ነገር የለውም መገመት እንችላለን መጀመሪያ አሁን ቀይ ስሩን ልጠዋለሁ half ነው ስንት ነው እሱ የአንዱ የትልቁ ቀይ ሽንኩርት ግማሽ ነው አሁን ቀይ ስሩን እንደዚህ ልጠዋለሁ ቀቅላችሁ መላጥ ይቻላል እኔ ግን እንደዚህ ነው አንዳንድ ጊዜ እንደውም እስከነ ቆዳው አደርገዋለሁ አልጠውም አጥቤ ብቻ ቆዳውን አጥቤ ከትፌ ሰራዋለሁ ሁለቱም ዘዴ ይቻላል የከተፍኩት ነው ለፈለጋችሁ ሳይድ መክተፍ ትችላላችሁ ትልቅ ትንሽ ማድቀቅ ከዛ በኋላ ብረት ድስት ውስጥ አደርገዋለሁ በላሽ ነበር ግን ካሜራ ይዣለሁ መስራቱንም ከለመድ በሚቀጥለው ደግሞ አንተ እየሰራ ውሃና ጨው ጨምሬ እንዲበስል ብዙ ውሃ እንዳያተርፍ እንደዚህ አድርጌ ከድነዋለሁ You don't really have a proportion you just have to add a little bit of water ይኸው አሁን እንደዚህ አድርጌ ሚድል ላይ አድርጌ ኦን አድርገዋለሁ ይኸው አሁን ውሃውን መጠጥ አድርጎ እየበሰለ ነው አሁን በቃ አጠፋውና እንደዚህ በስሏል እንደዚህ ተዋዋለሁ ከዛ ከተፍኩት ሽንኩርት አለ ነጭ ሽንኩርት አለ እንደፈለጋችሁት ነው ነጭ ሽንኩርቱን ብትፈልጉ ማድቀቅ ትችላላችሁ ብትፈልጉ ገረፍ እንዴ ባይደቅም ምንም ችግር የለውም እዚህ አንድ ላይ ጨምሬ አንድ ላይ ጨምሬ እንደዚህ ቀላቅለዋለሁ ሎ እሳት ላይ ነው በራሱ ውሃ ነው የተቀቀለው ትንሽ ኦሊቫ ኦይል ጠብ አደርጋለሁ ይሄ እንደ ወጥ ሳይሆን እንደ ሰላጣ ነው ከጎን ለመብላት I think it's important መጀመሪያ ቀይ ስሩ ብቻ ለ15 ደቂቃ ነው የጠበቅነው በራሱ ውሃ ነው በሰለው ውሃውን እንደዚህ ባይጨርስም ትንሽ ውሃ ቢኖረው መረቁ ይጣፍጣል ከዛ በኋላ ደግሞ ሌላው ነገር ቆንጆ ቴስት የሚሰጠው ሎሚ ነው ሎሚውን እንደዚህ አድርገን ጨምቀዋለን እሳቱ ጠፍቷል ግን
በቃ ይሄ እንደ ሰላጣ ነው። ግማሽ ሎሚ የግድ ግማሽ መሆን የለበትም። በቃ ጨውን እንደምትፈልጉት መጠን ትጨምራላችሁ። የጨው ምንም ችግር የለውም። ከዛ ይሄው እንደዚህ አድርገን ሰላጣችን ከምግብ ጋር ከተፈለገው ምግብ ጋር ይበላል ማለት ነው። Well guys, good luck.